አዲስ አበባ ዩኒቨርሲቲ በ1942 ዓ ም 33 ተማሪዎችን ተቀብሎ ማስተማር የጀመረው አንጋፋው የከፍተኛ ትምህርት ተቋም ነው። ዩኒቨርሲቲው በአሁኑ ሰዓት በ14 ካምፓሶች በ70 የቅድመ ምርቃና በ293 የድረ ምርቃ ትምህርት ፕሮግራሞች እየሰጠ ይገኛል። ይህ አንጋፋ ዩኒቨርሲቲ በመማር ማስተማር፣ በምርምርና በማህበረሰብ አገልግሎቶች ተወዳዳሪነቱን ለማሳደግ በርካታ ማሻሻያዎችን እያደረገ ይገኛል። ችግር ፈቺ የምርምር ስራዎችን ለሚያከናውኑ ተመራማሪዎች የማበረታቻ ስርዓት በመዘርጋት እየሰራ ነው። ስድስት የዩኒቨርሲቲ ምሁራንም እውቅና ሰጥቷል። ለእኔ መቼም ያው የረጅም ጊዜ ጥረቴና እንቅስቃሴ እንደዚህ አይነት እውቅና በማግኘቱ በጣም ደስ ብሎኛል። ግን በአገር ደረጃም ቢሆን ይህን የመሰለ ባህል መገንባትና መኮትኮት ያለበት ነው። ምክንያቱም ሰው ከሞተ በኋላ ዜና እረፍት ከመጻፍ ይልቅ በህይወት እያለ ለሰራው ስራ እውቅና መስጠት በጣም ትልቅ ነገር ነው። ስራውን ሁሉን አቀፍ በሆነ በተለያዩ መንገዶች ለህብረተሰቡ የሚሰጠው ማስተማር፣ ምርምርና የኮሚኒቲ አገልግሎት ብቻ ሳይሆን ለራሱ ስታፍ ደግሞ ምን ያደርጋል፣ ላዋጡት፣ ላደረጉት አበርክቶ እንዴት ነው እውቅና የሚሰጣቸው? በክብር መሸኘት እንኳን አንድ ነገር ነው እና ይሄ ጥሩ ነገር ነው ብዬ አስባለሁ። በተቋሙ በርካታ የምርምር ስራዎች እየተሰሩ መሆናቸውን የሚገልጸው ዩኒቨርሲቲው ማህበረሰቡን የሚጠቅሙ ስራዎችን መስራታቸው ውጤት እያስገኘለት መሆኑ ተገልጿል። በሶሻል ሳይንስ ኮሌጅ ውስጥ ለረጅም ጊዜ አገልግሎት የሰጡ የአስተዳደር ሰራተኞች እንዲሁም ደግሞ በመማር ማስተማርና በምርምርና በማህበረሰብ አገልግሎት ረጅም ዓመታትን ያገለገሉ የስራ ባልደረቦቻችንን ከዛም ደግሞ በምርምርና በትምህርት ከፍተኛ ውጤት ያስመዘገቡ የኮሌጁ ምሁራንን እጅግ በጣም ብዙ መጽሐፍትን የጻፉ የምርምር አርቲክሎችን ያሳተሙ ከ45 ዓመት በላይ አገልግሎት የሰጡ ምሁራን ናቸው እውቅና የተሰጣቸው። እንደዚሁም ደግሞ በአስተዳደር ዘርፉ ከ35 ዓመት በላይ ሰለቸኝ ደከመኝ ሳይሉ ያገለገሉ የኮሌጁ ሰራተኞች ናቸው እውቅና የተሰጣቸው። የምርምር ውጤቶች ለፖሊሲ ግብዓት እንዲውሉ መደረጉ ትልቅ አቅምና ስኬት ከመሆኑ ባሻገር ተመራማሪዎች ዘላለማዊ ስም እንዲኖራቸው እያደርጋል ነው የተባለው። ወደፊት ለሚያስፈልጉት ተግዳሮቶች፣ ለሚያጋጥሙት ተግዳሮቶች በተለይ ዩኒቨርሲቲው ራስ ገዝ ከሆነ በኋላ ራሱን የሚችልበት አቅጣጫ መቀየር ስላለበት እንደዚህ አይነት ሴንተሮች መቋቋማቸው ያንን እንቅስቃሴ በጣም የሚያግዙ ተግባራት ናቸው። መልሰን መስጠት ያለብን ሁላችንም ወጥተን ከዚሁ ከአካዴሚክ ስራ ወጣ ብለን ህብረተሰቡን መጎብኘት፣ መልሰን የተማርንባቸውን ትምህርት ቤቶችን ሄደን መጎብኘት፣ ህብረተሰቡ ውስጥ ያሉ የተለያዩ ችግሮችን ማለት በምርምር ከምንፈታው በተጨማሪ ደግሞ በተግባር ደግሞ ታች ወርደን መስራት እንዳለብንና ሁሉም ሰው ያንን ማድረግ እንዳለበት የኔ ልምድ ምናልባትም ትንሽ እንትን ይሰጣል ብዬ ተስፋ አደርጋለሁ። ተመራማሪዎቹ ለምርምር ከሚያመጧቸው ቁሳቁሶች ጀምሮ ለምርምር የሚፈለጉ ግብዓቶችን ምቹ ለማድረግ ያገዘው ዘንድ ተቋሙ ዘላቂ ልማት ማዕከል ያስጀመረ ሲሆን ይህም ለምርምር ትልቅ ግብዓት ይሆናል ተብሏል። ዘላቂ ልማት ማዕከል በሶሻል ሳይንስ ኮሌጅ ውስጥ ካሉት 9 የትምህርት ክፍሎች በተጨማሪ አሁን በፕሮጀክት ተጀምሮ ወደ ማዕከልነት እያደገ ያለ ነው። እንግዲህ ስራውን የሚጀምረው በፒኤችዲ ፕሮግራም ነው። በፒኤችዲ ፕሮግራምም ማስታወቂያ ወጥቶ ጥሪ ተደርጎ በአሁኑ ሰዓት ወደ 70 የሚጠጉ አመልካቾች አመልክተዋል። ይሄ እንግዲህ ማለት ልንቀበል ከምንችለው እጅግ በጣም በላይ ነው። ይሄ የሚያሳየው ምንድን ነው? የዘላቂ ልማትን በሚመለከት ትምህርት የሚፈልጉ በርካታ ወገኖች አሉ ማለት ነው እና ወደፊት ፕሮግራሙን ለማስፋፋት ለእኛም ጥሩ ምልክት ሆኖናል ማለት ነው። ዩኒቨርሲቲው ለሚያከናውናቸው የጥናትና የምርምር ስራዎችን ለድርሻ አካላት በአግባቡና በጊዜው ለምርምር ስራዎች ማዋል ላይ የበለጠ ሊሰሩ እንደሚገባም ተጠቁመዋል።